ጤና ይስጥልን ተመልካቾቻችን ይህ ከዜና ባሻገር ዝግጅታችን ነው። ኢትዮጵያ የፌዴራሊዝም ስርዓትን መከተል ከጀመረች ከሁለት አስርት ዓመታት በላይ አስቆጠራለች። ይህ ያስተዳደር ስርዓት በኢትዮጵያ የሐሳብና የፖለቲካ መሪዎች ዘንድ ተችትም ሙገሳን አስተናግዷል። በተችዊ ዘንድ ጎሰኝነትን በማስፋፋት የኢትዮጵያን አንድነት አደጋ ላይ ጥሏል ሲሉ፣ በሌላ በኩል ደግሞ ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩና ማንነታቸውን እንዲጠብቁ አስችሏል የሚሉም አሉ። በዛሬው ከዜና ባሻገር ዝግጅታችን የኢትዮጵያን ፌዴራሊዝምና ህገ መንግስት በተመለከተ ውይይት እናደርጋለን። በዚህ ጉዳይ ላይ አሳባቸውን ሊያካፍሉን እዚህ የተገኙ ባለሙያዎች አሉ። ዶክተር ኃይለ ኢየሱስ ታዬ የዓለም አቀፍ ግንኙነትና የፌዴራሊዝም ተመራማሪ፣ አቶ አንዱዓለም በውቀቱ የህግ ባለሙያ፣ እንደዚሁም አቶ የሸዋስ አድማሱ ጠበቃና የህግ አማካሪ ናቸው። አብራችሁን ቆዩ። ሳዳት መሐመድ ሳኒ ነኝ። አብራችሁን ቆዩ። እንግዲህ ኢትዮጵያ ውስጥ የፌዴራሊዝም እንደገና ደግሞ የህገ መንግስት ጉዳይ በሁለት ወገን በሚናዩቸው ሐሳቦች አከራካሪ ሆኖ ይስተዋላል። ቀደም መግቢያ ላይ እንደተናገርኩት በአንድ በኩል ፌዴራሊዝሙ የብሔር ብሔረሰቦችን መብት ተጠብቆ ባህላቸውን እንደዚሁም ደግሞ ራሳቸውን በራሳቸው እንዲያስተዳድሩ አድርጓል የሚላሉ፣ በሌላ በኩል ኢትዮጵያን አንድነቷን ተገዳድሯል፣ የብሔር ጽንፈኝነት እንዲመጣ ምክንያት ሆኗል የሚሉም አሉ። ኢትዮጵያ ፌዴራሊዝም በመከተሏ ምን አተረፈች? እስቲ ዶክተር ኃይለ ኢየሱስ ከሶን ጀምር። ያው በኢትዮጵያ የመንግስታት ታሪክ ያው የመንግስትና የማህበረሰቡ ግንኙነት ችግር ያለበት እንደሆነ ይታወቃል። ያው መንግስት ያው ምንጊዜም ማህበረሰቡን መስሎ አያውቅም እና በሀገራችን በተለይ በስሳዎቹ ጀምሮ የተለያዩ ጥያቄዎች ይነሱ ነበር። ያው ብዙ ጊዜ እንደተባለው ብዙ ማንነቶች የሚኖሩባት ህብረ ብሔራዊ የሆነች ሀገር መሆኗ ይታወቃል። ሆኖም ግን የነበረው ስርዓት ይሄንን በትክክል ያስተናገደ አልነበረም የሚል ጥያቄ ነበረ እና ይሄ ጥያቄ ለመመለስ ነው እንግዲህ በዋናነት ይሄ ፌዴራል ስርዓቱ የተቋቋመው። ሌሎችም እንዳሉ ሆኖ ሌሎችም የሚመልሳቸው ጉዳዮች አሉ። ግን ዝሮ ዝሮ በዋናነት የነበረው ሀገሪቱ ያላት መንግስት ሀገሪቷን መምሰል አለበታ፣ የሀገሪቷን ብዝሃነት ያካተተ መሆን አለበት የሚል ጥያቄ ነበረ። ብዝሃነት ማካተት ሲባል እንግዲህ መጀመሪያ ብዝሃነትን እውቅና መስጠት ይጠይቃል። እውቅና መስጠት ነው መኖሩን እውቅና መስጠት። ቀጥሎ እውቅና ከሰጠ በኋላ እነዚህ ብዝሃነቶች ራሳቸውን የሚገልጹበት ፓብሊክ ስፔስ እንዲያገኙ ማድረግ ነው። እውቅና ሰጥተህ ራሳቸውን ባህላቸውን፣ ቋንቋቸውን ምናምን የሚገልጹበት እንትን ካልሰጠህ ትርጉም የለውም፣ ትርጉም አልባ ነው የሚሆነው። ስለዚህ እነዚህ ጉዳዮች ለመመለስ ጥረት አድርጓል ብዬ እወስዳለሁ የፌዴራል ስርዓቱና የህገ መንግስቱ። ሌላው ምንድን ነው ያልተማከለ አስተዳደርን ዘርግቷል። ያው ከፖለቲካ ባህላችን ጋር ተያይዞ እና ከዲሞክራሲ ባህላችን ጋር ተያይዞ ምን ያህል ኤክሰርሳይዝ አድርገነዋል የሚለው ጥያቄ ውስጥ የሚገባ ሆኖ ብዙ ማዕከሎች እንዲኖሩ፣ ብዙ ሴንተሮች እንዲኖሩ፣ አካባቢዎች የአካባቢያቸውን ፍላጎትና አቅም መሰረት አድርገው እንዲለሙ እና ለሀገርም ልማት ኮንትሪቢዩት እንዲያደርጉ ይህንም ስራ ሰርቷል። አቶ ይሸዋስ ወደ እርሶ ልምጣና ኢትዮጵያ ውስጥ ፌዴራሊዝም ያስፈለገበት አንዱ ምክንያት መንግስትና ህዝብ ከዚህ በፊት በነበረው ግንኙነታቸው ጥሩ አልነበረም፣ በዛ ምክንያት ፌዴራሊዝም አስፈለገ። ከዚህም ባሻገር ደግሞ ማህበረሰቡ ያለው አንዱ ገጽ ህብረ ብሔራዊነት ነው፣ ብዝሃነት ነው፣ በዚህ ምክንያት ነው ያስፈለገው ይላሉ። እርሶ በዚህ ያምናሉ? ምንድን ነው ሀሳቦት እዚህ ላይ? ፌዴራሊዝም ኢትዮጵያ ውስጥ እንዴት ነው የመጣው? በንጉሱ ዘመን እንደሚታወቀው መደባዊ የሆነ በተለይ የፊውዳሉ ስርዓት የመሬት ስሪት መሰረታዊ የሆነ የኢትዮጵያ አርሶ አደር የኢትዮጵያ ህዝብ ችግር እንደነበረ ይታወቃል። እርግጥ ነው የብሔር ብሔረሰቦች ጉዳይ የብሔር ብሔረሰቦች መብት ኢሾዎች አልነበሩም ማለት አይቻልም። ነገር ግን አመጣጡ እንግዲህ ህወሓት መራሹ የኢህአዴግ መንግስት ያመጣው የሁሉንም የኢትዮጵያ ብሔር ብሔረሰቦች ችግሮች ለመፍታት በሚያስችልና ስልጣን ወደ ከማዕከላዊ መንግስት
ወደ ክልሎች ዲቮልቭ እንዲያደርግ በሚያስችል መንገድ ነው ታስቦበት የመጣው ለማለት አልችልም። ምክንያቱም በተግባርም ያየነው ገና ከተንሰሱ ያየነው የማከላይ መንግስት በተወሰኑ ወይም ደግሞ ባንድ በህረሰብ ቁጥጥር ስር ሆኖ ሌሎች የኢትዮጵያ ብሔር ብሔረሰቦች ትርጉም ያለው በራሳቸው ጉዳይ ወሳኝ የሆኑበት የፌደራሊዝም ኤክሰርሳይዝ ነበር ለማለት አልችልም። አመሰግናለሁ። ስለዚህ እርሶ እንደሚሉኝ ከሆነ ፌደራሊዝም በስርዓት ደረጃ በሳይንሱ ደረጃ ባለው ኢትዮጵያ ሁሉ ያለችበት ሁኔታ የሚጠቅም ስርዓት ነው፣ ግን አተገባበሩ ነው ችግር ያለበት። አተገባበሩ ብቻ ሳይሆን ፋውንዴሽኑ ሌጋል ፋውንዴሽኑ ቱ ቢጊን ዊዝ ዘ ኮንስቲቱሽናል ፍሬምወርክ የፌደራል ስርዓቱ አወቃቀር ፌክ ነው፣ ፌል ያደረገ ነው። ፌክ ነው ስንል ምንድነው ማሳያችን? ፌደራል ዲዚግኔሽኑ ምን ማለት ነው? እንግዲህ የፌደራል ስርዓት አወቃቀር ኮንሲደር የሚያደርጋቸው በርካታ ኤሌመንቶች አሉ። ከነዚህ ውስጥ አድሚኒስትሬቲቭ ኮንቪናንስ ካን ቢ ዋን ኦፍ ዘ ቨሪያብልስ ኦፍ ዘ ኢንስትሩመንት ዜር። ሌሎችም እንግዲህ የስነ ልቦና፣ የባህል እና የመሳሰሉትን ልዩነቶች የሚያስተናግዱ ነው። በአመዛኙ ግን ዶሚነንትሊ ግን የኢትዮጵያ የፌዴራል መዋቅር የተመሰረተው በኢትኖ ናሽናሊዝም ኮንሴፕት ቋንቋን፣ ማንነትን መሰረት ያደረገ በመሆኑ ከፌዴራል አስተዳደር ዜጎች ወይም ደግሞ ብሔር ብሔረሰቦች ሊያገኙት የሚገባውን የዲሞክራሲ እሴት ዋጋ ኢንተርቴን አድርገዋል ማለት አይቻልም። አቶ አንዷለም ወደ እርሶ ልምጣና ምናልባት ሁለቱ እንግዶቼ የሰጡትን ሀሳብ ሰምተዋልና ኢትዮጵያ ውስጥ በአንድ በኩል መልካም ነገርም ፈጥሯል። ችግሮቹ እንዳሉ ሆነው የዶክተር ኃይለ ኢየሱስ ሀሳብ ነው። እንደዚሁ አቶ የሸዋስ አወቃቀሩ ላይ ችግር አለ፣ በተለይ ደግሞ ቋንቋ ላይ መመስረቱ የኢትዮጵያ ፌዴራሊዝም አንዱ ችግሩ ይሄ ነው ብለዋል እና ሌጋል ፍሬምወርኩም እንደዚሁ ችግር አለበት ነው ያሉት። እርስዎ ከሚያዩት ከሚኖሩበት ማህበረሰብ ከኢትዮጵያ የማህበረሰብ ስሪት አንጻር ፌዴራሊዝም የተዋቀረበት መንገድ አግባብ አለው ወይ ብለው ያስባሉ? ችግሮች እስካዩ ችግሮቹ ምንድን ናቸው? የኢትዮጵያን ፌዴሬሽን ስንረዳ ራሱ ፌዴሬሽኑ የተዋቀረበትን አግባብ ስናይ እርግጠኛ ሆነን በዚህ ነው ብለን ማስቀመጥ የምንችለው አይመስለኝም። ምክንያቱም በፌዴሬል ህገ መንግስት አንቀጽ 46 ላይ የተቀመጠ አለ። የኢትዮጵያ ክልሎች የሚመሰረቱት በህዝብ አሰፋፈር፣ በፍቃድ፣ በማንነት እና በቋንቋ ነው ይላል። አንዱ ተመርጦ ይሄ ነው ብሎ ማስቀመጥ የኢትዮጵያን ፌዴራሊዝም ወይም የኢትዮጵያን ፌዴሬሽን በዚህ ነው ብሎ መመደብ ከኔ ቀደም እንደተናገሩት እንግዳ ይከብደኛል። ምክንያቱም ጋምቤላ ክልል በቋንቋ ላይ አይደለም የተመሰረተው። አምስት ክልሎች፣ አምስት ብሔረሰቦች አሉት። ቤኒሻንጉልም እንደዚሁ አምስት አሉት፣ ግን ቤኒሻንጉል ጉሙዝ ብሎ ለሁለቱ ስሙን ሰጥቷል። አፋር ክልል ውስጥ አርጎባ አለ። እንደዚሁ ደቡብ ክልል ደግሞ ቲፒካል ኤግዛምፕል አለ። ደቡብ ክልል በምን ላይ በምን የተዋቀረው? ለምሳሌ የአስተዳደራዊ አመቺነት ነው ታሳቢ የተደረገው፣ የህዝብ አሰፋፈር ነው። 56 ኤንድ አባቭ የሆኑ ብሔር ብሔረሰቦች አንድ ላይ ነው የተቀመጡት። በሌላ በኩል ግን ቅድም የተነሳውበት ሀሳብ ምንድን ነው? ፌዴራሊዝም ራሱ በሳይንስ ደረጃ ኢትስ አ ዲቫይስ ባይ ዊች የሶሳይቲው የፌዴራል ኳሊቲስ ምንላቸዋሉ፣ የፌዴራል ኳሊቲስ አርቲኩሌት ሆነው የሚቀመጡበትና ፕሮቴክት የሚደረጉበት ዲቫይስ ተብሎ ነው የሚታወቀው። መጀመሪያ ፌዴራል ኳሊቲ ያስፈልጋል። ቅድም ዶክተር የተናገሩት አለ። መጀመሪያም አንዳንድ ኳሊቲዎች ካሉ እነኛ ኳሊቲዎች ወደ ፌዴራሊዝም ይገፋሉ። ዝም ብሎ ከመሬት ተነስቶ ፌዴራል ስርዓት ልከተል አይባልም። ኢትዮጵያ የፌዴራል ኳሊቲስ ያላቸው ኮሚኒቲስ አሏት ወይ ቢባል፣ አዎ እንዳለ። ፌዴራሊዝም ደግሞ ስናየው ኮምፕሮማይዝ ነው። የራስን ራስ ማስተዳደርንና በጋራ ደግሞ አንድ ላይ በሚያገናኙ አንድ ላይ በሚጠቅሙ ጉዳዮች ላይ ደግሞ በጋራ ስልጣንን መጋራት፣ የዚህ ኮምፕሮማይዝ ነው። ሌላ ምንም ትርጉም የለውም ፌዴራሊዝም። አሁን አጠቃላይ እንደዚህ በጅምላ ምንም የመለሰው ነገር የለም ብሎ መደምደም የሚቻልበት አይደለም። በጣም በጣም ብዙ የኢትዮጵያ አካል የሆኑ የህብረተሰብ ክፍሎች በፌዴራሊዝሙ ደስተኞች የሆኑ ፌዴራሊዝሙ ኢንትሮዲስ ከተደረገ በኋላ ራስን በራስ ማስተዳደርን፣ በቋንቋ መጠቀምን፣ በጣም በርካታ ነገሮችን ሼር ያደርጓሉ። እንደ ፈጽሞ ጥቅም አልባ ነው ማለት ያስችላል ብዬ አላስብም። በጣም ጥሩ ዶክተር፣ ወደ እርስዎ ልምጣና ዶክተር ኃይለ ኢየሱስ እንግዲህ የሁለቱን እንግዶች ሀሳብ ሰምተዋል። በአንድ በኩል አቶ አንዷለም እንዳነሱት ፌዴራሊዝሙን ካለው የፖለቲካ ስርዓት ጋር መቀላቀል የለብንም፣ ምናልባት የፖለቲካ አደረጃጀታቸው
በብሔር የሆኑ ሰዎች አሉ። ግን የኢትዮጵያ ፌደራሊዝም ባስተዳደር ረገድ ስንመለከተው እንደያመቺነቱ ቋንቋንም እንደዚሁም ደግሞ ሌሎች ፋክተሮችንም ተጠቅሟል የሚል ጉዳይ አለ። ግን ከዚህ ጋር በተገናኘ ከኢትዮጵያ ውስጥ ካለው ፌደራሊዝም ጋር በተገናኘ አንድ የሚጠቀስ ችግር አለ። ምንድነው ይሄም? ብሔርተኝነትን ጎሰኝነትን አብዝቷል የሚል ባንድ በኩል የሚነሳ ችግር አለ። እነት ጎሰኝነትን አብዝቷል ወይ? የርሶ እይታ ምንድነው? እኔው እንግዲህ ምንድነው በመጀመሪያ ደረጃ ብሔርተኝነት የጀመረው አሁን ነው ማለት አይቻልም። ብሔርተኛ የሆኑ ድርጅቶች እኮ ቀደም ብለው ተመስርተው እንቅስቃሴ ሲያደርጉ ነበር። የትጥቅ ትግል ሁሉ አድርገዋል። አሁንም የሚያደርጉ አሉ። አሁንም ዝሮ ዝሮ ምንድን ነው እንደተባለው የተወሰነ አክራሪ ብሔርተኝነት ያመጣበት እንትን እንዳለ ምንም ግልጽ ጥያቄ የለውም። ያ ግን ምንድን ነው የፌደራል ስርዓቱ በትክክል ያለመረዳትና በትክክል ያለመተግበር ችግር ነው ያስባሉ። እኛ ጋር እኮ የፌደራል ስርዓቱን ከአንድ ፓርቲ ጋር በማያያዝ ለከ የፌደራል ስርዓት ማለት የአንድ ፓርቲ ስርዓት ነው። ያ ፓርቲ ከፈረሰ አብሮ የሚፈርስ አርገው የሚያዩ ኢብን ያወቁ አናበብን የሚሉ ሰዎች ሳይንሱን ተተውት ኢሳይንሳዊ በሆነ መንገድ ንዛሚት ማህበረሰቡን በተሳሳተን የሚወስዱ ሰዎች ነበሩም አሉማ። እና ምንድነው ዋናው ችግር ይመስለኝ እኛ ጋር ብሔርና ብሔርተኝነት ከፌደራል ስርዓቱ ጋር እንዴት አብሮ መሄዱት የሚለው ነገር በደንብ ውይይት አልተካሄደበትም። የራስ አስተዳደር ማለት የራስ ብቻ አይደለም፣ በፌደራል ስርዓት ውስጥ ያለ የራስ አስተዳደር ነው። ያ ሲሆን ደግሞ የራስ ጉዳይና የጋራ ጉዳይን ሚዛን ጠብቀህ አመዛዝነህ ዴሞክራቲክ በሆነ አግባብ መሄድ ያለብህ መሆኑን መገንዘብ ይጠይቃል። ፌደራሊዝሙ ከተዋቀረበት አንዱ ፋክተር ቋንቋን መሰረት አድርጎ ማንነትን መሰረት አድርጎ ነው። ይሄ ለኢትዮጵያ ችግር ነው ብሎኛል ቀደም። አንድ ሳቢ አለ። ብሔርተኝነትና ጽንፈኛ ብሔርተኝነት የተለያዩ ናቸው። ብሔርተኝነት ችግር አለው ብለው ያስባሉ ለኢትዮጵያ? እኔ ቀደም ሁለቱ እንግዶች ከተናገሩት አኳያ ፌደራሊዝም በሳይንሳዊ ይዘቱና በስልጣን ክፍፍሉ ላይ ምንም በኮንሴፕት ደረጃ የምንለያይበት ሐሳብ የለም። ነገር ግን እኔ ትንሽ ያልተዋጠልኝ ምንድነው የፌደራል ስርዓትን ከፖለቲካ አስተሳሰብ ነጥለው ለማየት ሲሞክሩ አይቻለሁ ሁለቱም እንግዶቼ። ምክንያቱም ህጸጹን ወደ ፖለቲካ ጉዳይ ትተው የፌደራል ስርዓቱን ራሱ በቲዮሪ ደረጃ ችግር የለበትም የሚል ይመስላል። ትልቁ ጥያቄ ግን የኛ ሀገር የፌደራል ስርዓት ፌደራሊዝም ለማህበረሰቡ ሊያደርገው ከሚገባው አስተዋጽኦ ባፈነገጠ መንገድ ነው ኢትዮጵያ ውስጥ የተተገበረው። ፌክስ ሊሄን ማለቴ ነው። ምን ማለት ነው? የብሔር ብሔረሰቦች በቋንቋቸው መናገር፣ ባህላቸው ማስፋፋት፣ በራሳቸው ሎካል ጉዳይ ወሳኝ መሆን ይህ ሁሉ የሚገባና ጸጋ ነው። ነገር ግን ፍሮም ዘ ኢንሴፕሽን የኢትዮጵያ ፌዴራሊዝም የብሔር ብሔረሰቦችን ቋንቋ፣ ባህል፣ ማንነት እና በአካባቢያቸው በሚመለከታቸው ጉዳይ እንዲወስኑ ባለስልጣን ያደረገ አይደለም። እንደነ ቲሸል ምንድን ነው የሆነው? በተግባር ማዕከላዊነቱ የተጠበቀ ደካማ ክልሎች ጠንካራ ማዕከላዊ መንግስት ነው ያለው። ክልሎች ፕራክቲካል የሆነ በተግባር ህዝብን ሊጠቅም የሚችል ባህሉን፣ ቋንቋውን ሊያዳብር የሚችል የዲሞክራሲ እሴትን ሊያስፋፋ በሚችል መንገድ የስልጣን ባለቤት አልሆኑም ነው። የኢትዮጵያ የፌደራል ሁኔታ በማንነት ላይ ብቻ ነው የተመሰረተ ሊባል አይቻልም። እንደውም እንዴት እንደሆነ ማወቅ አይቻልም ተብሎ መግለጽ ያስቸግር ይመስለኛል። ምክንያቱም ህገ መንግስቱ ላይ የተቀመጡ ነገሮች አሉ። እነሱን አስቀምጠን ነው መነጋገር ያለብን። እነሱ እንዳሉ ሆነው እኔ በቋንቋም ብቻ ነው የተመሰረተው እያልኩም አይደለም። በደንብ መረዳት አለብን። ነገር ግን ምንድን ነው የታየው? በተግባር የታየው የህገ መንግስቱ አወቃቀር ጀምሮ ክልሎችን በኃይል ጨፍልቆ ለፖለቲካ አላማ ለፖለቲካ ኮንስፒሬሲ
የተካለሉበት ቀደም ዘረኝነትን አስፋፍቷል የሚል ነገር አንስተዋል አስፋፍቷል የሚል ነው እኔ እዚህ ላይ አንድ የተለየ ነገር አለ በማህበረሰብ ደረጃ እኔ የኢትዮጵያ ህዝብ በህገ መንግስቱ ምክንያት በፌደራሊዝም ምክንያት ዘረኛ ሆነ የሚል ማቋም የለኝም ወረርሶ ተመልሽ እመጣለሁ አንዱ ዓለም እንግዲህ አንድ ኢትዮጵያ ውስጥ ፌደራሊዝም ቀደም ያነሳናቸው መልካም ጎኖች እንዳሉ ሆነው ከስርዓት ከአመራር እንደዚህ እንደውም ከፓርቲዎች ጋር ከሀገሪቱ ፖለቲካ ጋር ተያይዞ የሚመጡ ችግሮች አሉ። ኢትዮጵያ ውስጥ ፌደራሊዝም በአግባቡ ቢተገበር ኖሮ ኢትዮጵያ ባለፉት ጊዜያቶች ከአምስት ዓመት በፊት የነበሩ ከአምስት ዓመት ወዲህ የነበሩ ችግሮች ውስጥ ባልገባች ነበረ የሚሉም ሰዎች አሉ። ፌደራሊዝሙ በአግባቡ ተተግብሮ ቢሆን ኖሮ ለዚህም እንዳንድ መነሻ የሚነሳው ችግር ምንድን ነው? ዲሞክራሲያዊነት የመጉደል ጉዳይ ነው። ዲሞክራሲ የለውም ብለ ታስባለህ? የሀገራችን የፌደራል ስርዓት ወይም ደግሞ ፌደራሊዝሙን የሚያራምዱት አካላት? አዎ እንግዲህ ፌደራሊዝም እዚህ ጋር መታወቅ ያለበት በመጀመሪያ ልዩ ባህሪው ራሱ ስልጣንን ከፍሮም ዘ አውትሴት ተከፋፍሎ የሚጀምር መሆኑ ነው። ይሄ ስልጣን የማዕከላዊ መንግስት፣ ይሄ ስልጣን የክልል ብሎ ከመጀመሪያው በህገ መንግስት በተጻፈ ህገ መንግስት ተከፋፍሎ መጀመሩ ነው አንደኛ ባህሪው ራሱ እና አምፓየር ምን ልለዋል ይሄ ችግር ቢከሰት ደግሞ ማን ነው ይሄ ነው ብሎ የሚመድብ ሚልም ያስቀምጣል። እኛ ሀገር ፌዴሬሽን ምክር ቤት እንዳደረግ ነው አንድ አንድ ጊዜ ደግሞ ኮንስቲቱሽናል ኮርቶች እንደ አንድ አንድ ሀገራት ላይ እንዳሉት ስልጣንን ከመጀመሪያው መከፋፈል ነው። አሁን አቶ ይፋስም ቀደም እዚህ ያነሱት ሐሳብ ላይ እኔም አንድ መጨመር የምፈልገው ሐሳብ ካንተ ጥያቄ ጋር ሚያያዝ ምንድነው ፌዴራሊዝሙ አይደለም ቆም ችግር ያለበት ለምሳሌ ደካማ ማዕከላዊ እንትን ክልሎች የፈጠረ ፌደራሊዝም አይደለም ያለው። ፌደራሊዝሙ ኤክሰርሳይዝ አሁንም ቢሆን ቅድም አንተ እንዳልከው ኤክሰርሳይዝ የተደረገበት አግባብ ነው ደካማ እንዲመስል ያደረገው። ይሄ በቀላል ምሳሌ ምንድነው ፌደራል ላይም ክልል ላይም አንድ ፓርቲ በሚሆን ጊዜ ዲሞክራሲ ሴንትራላይዜሽን ባለ ጊዜ ፖለቲካ ኤክሰርሳይዝ ሲደረግ በፓርቲ ደረጃ ሲደረግ ጥብቅ በሆነ ሴንትራላይዜሽን ማዕከላዊነት ባለበት በሚመራበት ሁኔታ ክልሎች ዛትማች ስትሮንግ እንደማይሆኑ ይጠበቃል። ነገር ግን የኢትዮጵያን ፌደራሊዝም መፈተን የምትችለው ደካማ ክልል ፈጥሯል ወይስ ጠንካራ ክልል ፈጥሯል የምትለው ክልሉን በሌላ ማዕከላዊ ክልልን በሌላ ፓርቲ አድርገ ስታስቦ ነው። ልክ ሴንትራል ገቨርንመንት የብልጽግና ሆኖ ትግራይ ላይ ለምሳሌ ህወሓት ከብልጽግና ውጭ ያለ ፓርቲ ነው። ሌሎችም እንደዚሁ ብልጽግና የማይቆጣጠራቸው ክልሎች የሚመጡ ቢሆን ወደፊት ፌዴሬሽኑ በህገ መንግስት ላይ የተቀመጠለትን ጥንካሬውን ደካማነት የምትገመግምበት ጊዜ ይመጣል ማለት ነው። አሁንም ስቲል በህገ መንግስት ደረጃ ደካማ የሆነ ፌዴራሊዝም አለን ብዬ አላስብም። የኢትዮጵያ ፌዴራሊዝም ከአምስቱ ዓመታት በፊት ፌዴራሊዝሙን በደንብ ኤክሰርሳይዝ አድርገናል ማለት ማያስችል ነበረ። ምክንያቱም ስትሮንግ የሆነ ፓርቲ የአገሪቷን በሙሉ ይገዛል፣ ሴንትራላይዝድ የሆነ የውሳኔ አሰጣጥም ስለነበረ በአንድ በኩል ጥሩ ቢባልም እንኳን ይሄ ነው የሚባል ፌዴራሊዝሙን ኤክሰርሳይዝ ተደርጓል የሚያስብል ነገር አላየንም ነበር። ከዛ ቀጥሎ ደግሞ በአንድ ጊዜ መለቀቅ መጣና ደግሞ ኦቨር ደግሞ ከሚገባው በላይ ሄዶ ደግሞ መብትን መጠየቅ ስልጣን መጠየቅ መጣ ማለት ነው። እሱም ደግሞ ሮንግ ነው። ለምሳሌ በህገ መንግስቱ ላይ ክልሎች እንደ ልዩ ኃይል የሚያቋቁሙበት ምንም አይነት አንቀጽ የለም፣ ይህንም ፈቅድ የለም። ግን በሆነ ጊዜ በተጀመረ አካሄድ ሳናስበው ሁሉም ክልል ከአቅም በላይ የታጠቀ ሰራዊት ባለቤት ሆኖ ቁጭ አለ። እንግዲህ የህገ መንግስቱ ችግር አለም ኤክሰርሳይዝ የተደረገበት አግባብ የችግሩ መንስኤ አንድ ቅድም እንዳልኩ አንድ ፓርቲ ሁሉንም ክልሎች በሚያስተዳድርበትና ሴንትራል ገቨርንመንቱን በሚቆጣጠርበት ጊዜ ፌዴራሊዝሙን ያዳክመዋል ወይ ደግሞ ፌዴራል ኢሴንሱን ያዳክመዋል። ክልሎች ደግሞ ከሚገባው በላይ ሄደው መብት በሚጠይቁ ጊዜም እና በጊዜ ደግሞ ይሄን ሀይ የሚል አካል በሌለ ጊዜ ሶማሌ ክልል እንዳየነው፣ ትግራይ ክልል እንዳየነው፣ አሁንም ሌሎች ቦታ እየተስፋፋ እንዳየነው ደግሞ የፌዴራል ስርዓቱ መሸርሸርና የሀገር ምሉና አደጋ ውስጥ የመውደቅ ነገር ይከሰታል ማለት ነው። ስለዚህ እኔ ያው ቅድም ያወራሁት የነበረው ህገ መንግስቱ ላይ ያለ ዲቪዥን ኦፍ ፓወር እና ህገ መንግስቱ ያዘጋጀው ሴታፕ ችግር የለበትም፣ ግን ኤክሰርሳይዝ የምናደርግበት መንገድ አንዳንዴ የተሰጠን አለመጠቀም፣ አንዳንዴ ደግሞ ከተሰጠን በላይ ሄዶ መጠቀም ነው ችግር ያመጣው ብዬ ማስበው። በጣም ጥሩ ዶክተር ኃይለ ኢየሱስ ወደ እርሶ ልምጣና እንግዲህ ከሞላ ጎደል ሀሳቦችን ስናያቸው የአተገባበር ችግሮች ነው በአብዛኛው እነዚህን ችግሮች የፈጠሩት ብለን ወደ መግባባት ሄድን ይመስለኛል። ግን አሁን ፌዴራሊዝም ሆኖ ፖለቲካውን መምራት ያለበት ወይስ ፖለቲካው ነው ፌዴራሊዝሙን መምራት ያለበት? የቱ ጋ ነው የትኛው ቀድሞ ነው የተበላሸው? የትኛው ነው መጀመሪያ መቅደም የነበረበት?
ዶክተር አይሌሱስ ያው እንት ነው ያው ምንድነው አንድ ነገር ማወቅ ያለብን ፌደራሊዝም ሂደት ነው ፕሮሰስ ነው ሂደት ስለሆነ ሁለቱም ተናበው ነው የሚሄዱ ሰው ፖለቲካውም ፌደራሊዝሙም አብሮ ነው የሚሄደው ዝሎ ዝሎ ፌደራሊዝም እኮ የፖለቲካ አስተዳደር ስርዓት ነው ስለዚህ እኔ ሁለቱም ተናበው መሄድ ነበረባቸው የሚል ነገር ነው ያለኝ አንድ ምንድነው እኔ እንትን ምለው እነዚህ ብሔር ብሔረሰቦች ምንም ነገር ቶታሊ ፓሲቭ ናቸው ምንም ነገር ያገኙት ነገር የለም የሚለው ነገር እኔ አልቀበለውም ባይገርማ ቢያንስ ቢያንስ ቋንቋቸውን ኤክሰርሳይዝ አድርገዋል የትምህርት ቋንቋ አድርገዋል የስራ ቋንቋ አድርገዋል ባህላቸውን ኤክሰርሳይዝ ያደርጋሉ ታሪካቸውን ብዙ ነገር ኢቭን ራስን በራስ ማስተዳደር በተወሰነ መልኩ ቢሆን ኤክሰርሳይዝ ያደርጉበት ነገር አለ የተሟላ ነው ባይባልም ያው ከማከል ቻናው አለ የሚባለው እንዳለ ወስጄ ማለት ነው ይሄ አለ ስለዚህ እኔ ፖለቲካና ፌደራል ስርዓቱ ዝሮ ዝሮ ፌደራል ስርዓቱ የሚያመጣው ፖለቲካው ነው የፖለቲካ ትግል ተካሂዶ ያው ይሄ ችግር አለ ተሎ ያ ችግር ይፈታ የብዛነቱ ችግር ይፈታ ብዛነቱን ብናስተናግድ ነው የተሻለ ሀገር መፍጠር ምን ይችላል የሚል ሳቤ ነው እንግዲህ ይሄን ያመጣው ስለዚህ ምንድነው ችግሩ ፖለቲካው ይሄን ቢያመጣም ከዛ በኋላ ግን ያለው ሂደት ፌደራል ስርዓት የሚያስፈልገውን ፕሪንሲፕልስ አሉ ፕሪንሲፕል መርሆዎች አሉ ሳቤዎች አሉ እነዛን በትክክል ወደ መሬት አለማውረድ በዛ ያለመመራት ችግር አለ ቢያስባሉ ብዙዎች ግጭቶች እዚህ ጋር የሚያዙ ናቸው ብዬ ነው መወስደው መጀመሪያ ራሱ የፌደራል ስርዓቱ እኮ በትክክል ፌደራል ስርዓት የአብሮነት ስርዓት ነው አብሮነት የበጋራ ትልቅ ሀገር የሁሉ የሆነች ሀገር የመገንባት ስርዓት ነው ብሎ መቀበል ይጠይቃል መጀመሪያ እዚህ ጋር ምን ያነሳሉ ሰዎች አንቀጽ 39 ነው ያነሳሉ ለምሳሌ ከፌደራሊዝምና ከሕገ መንግስቱ ጋር ተያይዞ የመጣው አንቀጽ 39 ነው ይላሉ ይሄ ስርዓቱ የአብሮነት ነው ካልን አንቀጽ 39ስ ላንድ ማንነት ወይም ደግሞ ባንድ ክልል ውስጥ ለሚኖሩ ማህበረሰቦች የመገንጠል መብት ይሰጣል ነው በርግጥ ባንድ በኩል ያሉት አብሮ የመናናሪያ መንገድ ነው ራሱ ይላሉ በርግጥ ግን ደግሞ ቁጥራቸው ቀላል የማይባሉ ሰዎች ሀገር ለመበታተን የመጣ አንቀጽ ነው እስከማለትም የሚደርሱ አሉ ምንድነው የሶይታ እዚህ ላይ አጠራርገው ይመልሱልኝ አንቀጽ 39 አንድ አንቀጽ ብቻ አይደለም አይደለም አዎ ብዙ አንቀጾች አሉት አራት ነው ማለት አንቀጾች አሉት እና ብዙዎቹ የሚያወሩት ራስ አስተዳደር በራስ አስተዳደር እና ደግሞ ነገር በጋራ አስተዳደር ደግሞ በክልል በፌደራል ደረጃ ኩልሳትፎ ማድረግ ቋንቋ ማሳደግ ታሪክ ማሳደግ ባህል ማሳደግ ምን ነው የሚያወሩት ብዙዎቹ አንዱ አብቻለት ራስ ማስተዳደር እስከ መገንጠል ምትለው እሷ ናት ብዙ ጊዜ ጎልታም ተጠዋ ኖርማሊ እንዳልከው ሁለት አይነት አርጉመንት አለ በአንድ በኩል በጋራ መኖር ከወሰንክ አብሮነትን ካየህ እና ቋሚ የሆነ አንድነት ነው መፍጠር ያለብን የሚለው አሉ ቋሚ የሆነ አንድነት ፈጥረን ችግርን ቢያጋጥምህ በዛው በስርዓቱ ውስጥ እየፈታህ መሄድ ነው እንጂ ቢከፋህ ቢመለስ የሚል ነገር የለም የሚለው አሉ ይሄ በብዙ ፌዴሬሽኖች እንደዛ ነው ፐርፔቹዋል ዩኒየን ይባላል ዘላቂ የሆነ ዩኒየን መፍጠራ ዘላቂ የሆነ ዩኒየን መፍጠር በሚል ፍልስፍና ብዙዎቹ የፌደራል ስርዓት የሚከተሉ ሀገሮች ይሄንን አያስፈልግም የሚል እንትን ያላቸው አንዳንዶች ደግሞ ሪሜዲያል ነው ካለፈው ታሪክ ስናይ አንዱ መቶ ልደፍጥህ ወደረው ልመልስህ ቢለኝ አይሆን ብዬ ስቶፕ ምልበት ቁም ምልበት ነው ሪሜዲያል አክሽን ነው ማለት ነው አሏ የኔ ሐሳብ ግን እሱ ላይ ተዋይቶ ቢስተካከል እኔ ጥሩ ችግር አለው ብዬ አልወስድም አቶ ሽዋስ ወደርሶ ልምጣና እንግዲህ እንዳየነው እስከ መገንጠል የሚል አንቀጽ አለ በርግጥ አንቀጹ አሁን አቶ ዶክተር ኃይለ ኢየሱስ እንዳስረዱት አንቀጽ 39 የመገንጠል ጉዳይ ብቻ አይደለም ራስን በራስ የማስተዳደር ቋንቋን ማሳደግ ለብሔሮች ጥበቃ እንደዚህ ቋንቋ ስለማሳደግ እንደዚህ ነገሮች አሉበት በርግጥ ትኩረት የሚደረግበት ፌደሬሽኑ በጋራ እንዲኖር ከፈለገ የዚህ አንቀጽ 39 ሊውስጥ የገባው አንድ አረፍተ ነገር እስከ መገንጠል የሚለው ለምን አስፈልገ የሚሉ ሰዎች አነሳሉ ይሄ ችግር ነው ብለው ያስባሉ ያገሪ በታተናል ብለው ያስባሉ ይሄ አንቀጽ ከዛው ጋር አያይዘው ሁለት ደቂቃ ሰጥቶታለሁ ለኢትዮጵያ በኢትዮጵያ ፌደራል ሲስተም ውስጥ የትኛው ፓርት ነው መጠገን ያለበት
ሶስት ደቂቃሎት እዚህ ላይ ባጭሩ ሁለቱም እንግዶች እንደተናገሩት መግባባት መነጋገርና በለውሳስ በዲፕሎማሲያዊ ቋንቋ ፌደራሊዝም ሙሉ በሙሉ ኢትዮጵያ የሚተገበረው ቢሆን ቀድም ያልኩት ፌክ ነው እኛ ጋር ያለው የፌደራል እንትን እንዳልኩት ሙሉ በሙሉ ምንም ምን ወስደው ነገር የለም ማለት አይቻለም ምንም ነገር የለውም እንደዛም አላልኩም ነገር ግን ደግሞ እንዲህ ባለው ውይይት ወደ መሰረታዊ ጉዳይ መምጣት ያስፈልጋል ፌደራሊዝም ስርዓት በሕገ መንግስት ሲሰፍር በታሪክ አጋጣሚ ድሉን አግኝቼ ነው የነበርኩ በዚህ ወቅት ሕገ መንግስት አርቃቂ ኮሚሽን አባላት ውስጥ ዘሌት ክፍለ ወዳጆ አንዱ ያነሱትን ነገር አስታውሳለሁ በዚህ በታሪክ አጋጣሚ እሱ ምንድን ነው ፌደራሊዝም እንደ አንድ ችግር መፍቻ ኢትዮጵያ ውስጥ ያለውን ኢትዮጵያ እንግዲህ ብዙ ባህልና ቋንቋ ዳይቨርሲቲ ያለባት ሞዛይክ የሆነች ሀገር ነች ለዛ የተስማማ ቢሆንም እስከ መገንጠል የሚለው ሀሳብ ብዙ ፍትጊያና ብዙ ፖለቲካል ዲስኮርስ እንደነበረበት አስታውሳለሁ ለሀገር መረጋጋት ጣይበጅም የሚል ዶሚናንት የሆነ ተቃውሞም ነበረ ከዛ በኋላም በተግባር ያየነው የመገንጠል ኢሹ ነበረ እንዳጋጣሚ ሆነና ግን ይህንን ሀሳብ እንኳ በሕገ መንግስቱ እንዲገባ ሌት ተቀን ሲሰራ የነበረው ህወሓት አልተገነጠለበትም ስለዚህ አንቀጽ 39 ትልቅ ትሬቱን አይደለም አሁን የሚያነጋግረን ለአቶ አንዷለምና ለዶክተር ኃይለ ኢየሱስ ሁለት ደቂቃ ሰጣለሁ እናንተ የቱ ጋ ነው መጠገን ያለበት ብላችሁ ታስባላችሁ አተገባበሩ ነው ወይስ ደግሞ ስፔሲፊካሊ የምታነሱት ጉዳይ አለ አቶ አንዷለም ከርሶ ልጀምርና ወደ ዶክተር ኃይለ ኢየሱስ ሄዳለሁ እሺ አመሰግናለሁ እንግዲህ ፌደራሊዝም ቀደም ዶክተርም ሲያነሱት የነበረው ሐሳብ አለ በደንብ አልተሰበከም ህዝቡም እንዳይቋል ተደረገም እንደውም ኔጌቲቭ ኮንሰፕቱላ እንደሆነ ማሰብም ሞላለ ግን ዓለም ላይ በተለያየ ለውጦችን ተቋቁሞ በማለፍ ፌደራሊዝም ይተከሳል አሁን ላይ ስንሆነ ስንለካው ረዘም ያለ ጊዜ የሚቆየው ህገ መንግስት ያሁኑ ህገ መንግስት ነው አሁን ችግር አለበት ተብሎ የሚታቸው ህገ መንግስት እንደውም ለውጥም የተሻገረ ህገ መንግስት ነው ማስተካከያዎች ግን አንተ እንዳልከው ማስፈልጎ የታመነ ነው መጀመሪያ ልዩነት እንዳለ ዳይቨርሲቲ እንዳለ እውቅና መስጠት አንደኛውና ተገቢ ነገር ነው ዳይቨርሲቲን ወደ ጎን ማድረግ ብዝሃነትን በሪኮግናይዝ አለማድረግ ሁሉ ጊዜም የችግር ምንጭ ሆኗል በባለፉት ጊዜያት እኛ አተኩረን የሰራነው ልዩነቱ ላይ ነው እየተወራም ያለው ልዩነት ላይ ነው አሁን ወደ አንድነት መምጣት አለብን ወደ አንድነት ላይ አልተሰራም አንድነትንም ስትፈልግ ልዩነትንም ስትፈልግ አንድ ላይ የምትመርጠው ስርዓት ነው ፌደራሊዝም አብሮ መኖርንም በግል ደግሞ ፕሪዘርቭ ማድረግ የምትፈልገውም አይደንቲቲ ሲኖርም የምትፈጥረው ስርዓት ነው እኛ በጣም ፕሪዘርቭ ማድረግ በግል መኖርን የሰልፍ ሩልን በጣም ስላጋነን ነው የህሉና አደጋውን ላስኪፈጥር ድረስ አደጋ ውስጥ ገብተናል አሁን ያልተሰራው እየተሰራም ያለም ይመስለኛል አሁን ሪኮግናይዝ መደረግም አለበት ብዬ ማሰብ ጥሩ ነገር ምንድነው ይሄ አንድነትን የሚያጠነክሩ ነገሮች አሉ እሺ ዶክተር ኃይለ ኢየሱስ ወደ እርሶ ልምጣና አጠር አድርገው የትኞቹ ጉድለቶች በምን መንገድ መሞላት አለባቸው ሁሉ ነገር የሚጀምረው ከአመለካከትና ከአስተሳሰብ ነው ባላንስ የማድረግ ዲሞክራቲክ የመሆንና ባላንስ የማድረግ ማለት በራስ አስተዳደርና በጋራ አስተዳደር መካከል ሁሌም ባላንሱን ጠብቆ የመሄድ ይሄ ማለት በራስ ማንነትና በሀገራዊ ማንነት ከባባዊ ልማትና በሀገራዊ ልማት እንደዚህ በእነዚህ ጉዳዮች ሁሌ ባላንስ እየጠበክ ለመሄድ ዝግጁ መሆንና በዚህ ላይ መሰራት አለበት ብዬ አስባለሁ አንደኛ ጋር ችግሩ ወደ አንዱ ጭልጥ ብለን እንገባለን አንዱ ይቀራል ያ ደግሞ ችግር እየፈጠረ ያለ ነው አንዱ እሱ ነው ሌላው የዜጎች ሰብአዊና ዲሞክራሲያዊ መብት መከበር አለበት የትም ይኑሩ የትም ዶክተር ኃይለ ኢየሱስ ታዬ የዓለም አቀፍ ግንኙነትና የፌደራሊዝም ተመራማሪ አንዷለም በውቀቱ የህግ ባለሙያ የሸዋስ አድማሱ ጠበቃና የህግ አማካሪ ናቸው ክቡራን ተመልካቾቻችን ከዜና ባሻገር ዝግጅታችን እንደተመለከታችሁት ነበረ በፌደራሊዝምና እንደዚሁም ደግሞ በሀገሪቷ ህገ መንግስት ላይ ውይይት አድርገናል እንግዶቼ በቀጥታ መስበር ተገኝታችሁ ሀሳባችሁን ስላካፈላችሁ በኢትዮጵያ ቴሌቪዥን ስም እጅግ አድርጌ አመሰግናለሁ አብራችሁ የቆየሁት ሳዳት መሐመድ ሳኒ ነኝ መልካም ጊዜ ይሁንላችሁ